ዋልክ ሊበል? አ እንዴት ዋልክ? ደህና። የማርያም ወንድ የለም? ሃወይስ ሁለቱም የሉም? የሉም ይላል። የከዱ? አ የከዱ ለግዞ ብለው ይዛል። ምን ምን ያሉ ደሞ ማሞተ እንዴ? እኛ አልሰማን ልቅሶ አለ እንዴ? አልተማረ ታውቀው? አረ ምላሶኝ አልሰማን። ታዲያ እንዴት ይሻላል ትለኛለህ? ጀክ ማን ቀረነ? በል ተሰማኛለህ። ይኸው የመርቲ መጣ። መጥቼ ፈልጌህ ነበር አጣሁህ። እንዴ መጣ እንዲያው አዴራህን ቶሎ ብለህ አሻ ቤት ድረስናለኝ ብሎሃ አልበለው። አንተ ትሰማለህ? እየሰማህ ነህ ወይ? እንዲያው አላህ ይማርህ፣ አላህ ይማርህ። አቦ ሰወግ ማለት በልበል እኒ አይ ያለ የራማ ይላል። አንተ ደም እዚህ ምሮ ዘሞይት አባክ ካረካ እዚ ማን አባክ ነው እዚህ? አንተ ምን ልቆ አለህልኝ አንተ ባስክሳቦ። እኔ እርሶ ብዬ አቅም ሰው ነበር። ኦቡስ አቅም ሰው ሙታ ተመለስ እኮ ነው የምለው። እንግዲህ ጋዴም በይ እስቲ እንደው አረፍ በይ ሆዴ። አይ እንዴ ይሻለኛል። እንግዲህ አሁን ደም ሴት ይመጣ እንነግረውና በቀጠሮ ቀን ተሸንጎ እንቀርባለን። ጀክ እንዴው ትልቅ ነው ብለው ታላድ ያለው በቀር ጣፊው እንኳን አይዞሽ ብሎኛል። ኧረ አይዞሽ እቴ። ግን አንቺ ያደረጉሽን የበደሉሽን ጫካ ጠብቀው የደፈሩሽን በግድ አንዳሽ ነገር ቀጥቅጠው የጋቱሽን ሁሉንም ታታስቀሪ እንዴት ትናገሪ? ደሞ የመህሩን አላባ የከለከሉሽን ሁሉንም ትናገሪ ያለሽ ዘምዬ፣ እንዲያፈሪ እንደው አደራሽን እትዬ። ኧረ ግን አሁንማ ሁሉንም ነው የምናገር፣ ለራሴ ምርር ነው ያለኝ። አይሾ! ኧረ አይሾ! ማን ነው የሚጠራኝ? አይ ኧረ አይሾ! ይኸው አደራይ ማናሽ ዘሙ እንዲያደነግጥ አንዴ ነገር እንዲያትሆን ይህን ብረት ሰጅ እናስቀምጭ። የምን ብረት ነው ዲየምስ? ሊበን ተኩሶ ሊገል እንደፈራሁት ሂደ ዲየም ተቃባ። እኔም አዲያ እንኳ አበይማም ከደረታቸው ላይ መጥቶ አቁስሏቸው። ኧረ ይችል በህመሟ ላይ እባክሽ በሽታ ላይ እንዲያጥላል
አንሹ አረ ላላ ብለሽ ዝምበይ ባክሽ አረ ዝምበይ ባክሽ እሺ ምን ሆናለሁ አረ እኔም ተጣድፍ ያለው ታኪም ጋር ለህዲ ባክሽ ታሁን ቤት ነው ያሉት ተሸንትሪስ ቤት ነው ያለ እምትያት የቴዱ ብለው ስጠይቅሽ ታበይ ምር ቤት ነው ያደሩት ያለሽ እኔ ቲያትር መለስ ለዘሙን ነግራታለነ አንቺ ማመልከቻውን አስጥፈሽ ሊበንና አበይ ምር እንዲያዙ አስደርጊ አደራ አሹ ጠበንጃው እኮ ያበይ ምር ነው ታደራሽ ደምሴ በጣም ጎዳቸው ጥይት አይደለም እንዲያሹ ጥይት እኮ ደምስ ማመልከቻውን ዱለናል ታምን አላችሁ ለሐሙስ ሸንጎ ያዋል ብለውናል አሏችሁ ይኸው ይኸው አንሹ ድብቂና ተሳሩ ጋር አስቀምጪ ይኸው ታልተሻላቸው ታልተሻላቸው እኔ ታኪም አስተኝቼ ተመልሼ መጣለሁ አደራ ጠበንጃውን ወስጄ ለቀበል ያስረክባለሁ እራስ እሺ አደራ የማናሽ አንሹ ነግሪያ አሹ ዲምስቴ ማዲን እንዴ የመጣው ነው ዲምስቴ ነው ታለም ተመለሰ አበይ መር ሸንዲሪስ ጋር ለከው ነው ብሎ ሸንዲሪስ ጋር ይሄድ ነው ታሪያ ምን አሉኝ አለሽ እኔ እንጃ እንዴ ሊሸመግሉ ነው መሰለኝ ሸንዲሪስን ጠርቶ እንግዲህ ሊሄድ ይሆናል ዘሙዬ እንግዲህ እኔ ውሃ ቀድቼ ልመለስ ጋዴም ብለሽ ጠብቂ ዲዮክ አይዞሽ እቴን ዲዮክ አሁን እንዲህ እኔ ያህል ምን አለፋሽና ነው በይ በይ ያው ደከምሽብኝ አቦ ደህና አውለሻ ደህና የከብቶቹስ ደህና ናቸው ደህና ናቸው ጎረቤት ሁሉ ሰላም ሰላም ነን ደግነን እናንተስ እንዴት ናችሁ ደህና ነን እንዲያው አንቺስ እንዲያው ብቻሽን እንዴት ቻልሽው ከስቡን አቦ አምጣው ነው ይሄ ምን አይቻላል እናንተስ እንዲያው ምን እንደረሳችሁ እንግዲህ ተሸንጎ ትቀርባላችሁ ብለውና አውዬ እንደምን ዋል አንተ ቡላሃ ደህና ነህ ደህና ነህ ደህና ነህ ዘሙ ደህና ናቸው ኧረ እኔ አላየኋትም ይበል አ አላየኋትም አልመጣችም እንዴ አልመጣይም ጅል እረዳዳ ያንተው ጣጣ ነው ለዚህ አደረሰኝ ሀወ ያው ተሽማግሌው ጉዳት ሌላ ዘሙ ተዘንድሮ መኸር የሚደርሰኝን አላባ ያካፍሉኝ መሬቴንም ተንግዲህ በኋላ እኔው ራሴ አሳርሰዋለሁ ተነሱም ተንግዲህ በላይ ተነሱም ጋር አብሬ አልኖርም ብላ እንደከሰሰችኝ የቀበሌው ጠሀፊ ነግሩኛል እንዲህ አለ ምን ይደረግ ብለሽ ነው ያው አሁን አንዴ የሆነው ሆኗል የሆነው ሆኗል መዋጫውን መመካከር ነው የሚሻለው ታ ምናረግ ይሻላል ይላል ያው እንግዲህ ሀወይ ምስክር የምጠራው አንቺን ነው ለአምስት አመት ወደፊት አርሰን ተመሬቷ የሚገኘውን አላባ እንድንጠቀምና እሷም ራሷን እንድታደራጅ 500 ብር ቀብድ መውሰዷን መመስከር አለብሽ አው የዛ ለትንፈርም አንቻርልሽ ያለሽ ሽርማ የለም እንዴ አለ እሱማ አቀርበዋለሁ እንዴ ነቃሽ ያሉኝ እንደሆነ ታዲያ ማ ይመጣል ታንቺ ሌላ አንቺ አይደለሽ ያለሽ እንዴ ያ የሊበን ጉዳይ ሰም እንደረሰ እይ እሱ የሱን ነገርማ
እንዲያው ሽማግሌውን አገኘብኝ እንጂ እሱን ቢያገኘው ኖሮ አይቆጨኝም ነበር። አንጀቴ ቅቤ ይጠጣ ነበር። አንጀቴ ቅቤ ይጠጣ ነበር። ታያ እማይ ነበር። አይ አንቺ ነገር ጠመንጃውን ቀምተውት የለ ወይ ሲንከራፈብ የጅላጅል እኮ ጀራሰብቶኛል። ጠመንጃው የኔ መሆኑን ያውቁት የለ ታዲያ? አውዬ ደሙን ሲታይ መቀየሪያ ጨርቄን ጥብቆን አጨፍጭፈሽ ይዘሽልኝ ነይ ነገ አደራሽ ንገሪልኝ። ውልሽ እንዲ እዛ ምደርቀው አንሶ ደግሞ እዚህ ተሱ ጋር ተኮርኩሜ ተቃጥዬ ሞትኩልሽ። እንዲ ተቃጥዬ ሞትኩልሽ። ሀወይ እንግዲህ አንቺም ጣዋ ታገርብሽ በጊዜ ሂጂ ሂጂ። እናቴ ምን ትሰሪያለሽ? ያዲያ አገልግሏን ትሻታለሽ? ሰሞኑን ወስጌዋለሁ። ደግ እንግዳው በይ እንግዲህ አላ መወጣጫው ዲያ ብቻው ተበሳይቶ ምንም አይፈየድ ምንም አይፈየድ። እንግዲህ አላ መወጣጫው ያው እንግዲህ ለአሁኑ ስሚ የሸንጎ ውለት እንግዲህ እንዳቀር ያደራሽ የኔው ጉዳይ የማይደል እንዴ ብዬ ነው ቀረ። ስሚ ደግሞ ነገ እንትኗን እንዲያው እያ እንዲያንዷን ነገሯን አስልያት ቤት ስትቀመጭ ደግ ብለሻል። እንግዲህ ሂጂ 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 እናት ሂጂ። ደህና ዋይ እንግዲህ ሀወ በይ ደህና ዋይ ደህና ዋይ እንግዲህ አብዬ ምን እኔ አውዬ አገልግል እንጀራ ይዛ መታል ኑና እንብላ። እኔ ርቦኛል። ያለ ሆድህ ምን ዘመድ አለህ ታዲያ? ግባ ነው ምል አድርቅ ካመጡ እኔ በልቼ አስተር ብለወታለሁ። በቃ እኔ ርቦኛል። ተሰው ጤና የለህም። ምን ይላሉ? ፈርበላ አባክና ብላ ያው ሂድ ግባና እንዲዮ አንሽዋ አየ ምን የሚፈርዱልኝ ይመስልሻል? እኔ እንዲው ልቤ ፈርቷል። አረክ ይሄን ሁሉ በደልሽን ተናግረሽ እንዴት አይፈርዱልሽም? ዘመዋ አረገኝ። እንዲው አገሩስ ምን ይለኛል? ሰውስ አረገኝ። ይሄን ይፈርዱልሽን ተይ አንቺ። ተፈረዱ ፈረዱ፣ ታልፈረዱ ከተማ ሄደን ሰው እንደሚኖረው እንኖራለን። በቃ እኔ ብቻ ፈርቻለሁ። እንዲው ግድ የለሽም አልኩሽ። ካልፈረዱ ከተማ እንሄዳለን። እንዴው ትንሽ የሚያሳዝን እንጃ ዲም ሲል ለእኛስ እንደው አለ ያቅልናል። ስላብይ ማሰብ የለብሽም። ታኪም ጋር የለም እንዲህ ያሉት ደግሞ ተጎናቸው ሸንትሪስ አሉ። አሁን ባዲያ ዲስ እንዳይለው ሽንጥሽን አሰር አርገሽ መሟገት ነው ያለብሽ። አራበር አይማናሽን ነው የፈርቻለሁ እንጂ አንቺ መሆነሻል እንዴ? አዲው እንጂ ሸንጎ ፊት መሆንሽን አረሳሽው እንዴ? አረክ ይኸው ሸንጎን ትንጨርስ እኔ ሂጄ ተተሻላችሁ አመጣችኋል። ጎበዝ ጎበዝ፣ እንግዲህ አንዴ አንዴ አድምጡ፣ አንዴ አድምጡ ጎበዝ። በዛሬው ሸንጓችን የዘሙ ሰይድንና የአቶ ይመር አበጋዝን ጉዳይ እናያለን። ቀድሚያ እንግዲህ ከሱን የሸንጎ ጣፊ አንብብልን። ድንቅ። እሺ፣ ዘሙ ሰይድ ያቀረበችው ክስ አንደኛ፣ አባቴ ስላቸው በጉልበታቸው ተጠቅመው ደፍረውኛል። ሲባላለ አደም በዚሁም እንዳረገዝኩት ትነግራቸው እማላውቀውን ቅጠል አስጨቅጭቀው በግድ አጠጥተውኛል። በመታመሜም ተሞት የተረፍኩት በሐኪም ድጋፍ ነው ይላል። ሁለተኛ የተተመንኩትን መሪያት የሚያፈራውን አላባ የኩል እንካፈል ልንካፈል ተስማምተን ከልክለውኛል። አሁንም ከቤት ስለወጣሁ የምበላው የምቀምሰው የለኝም። ድርሻዬን እንዲሰጡኝና ተንግዲህ
ከንግዲ መረቴን እኔው አሳርሳለሁ አው የሚል ነው አሃ ወይ አይ እኔ አስገባሁትም ማመልከቻ እየታደረሳችሁት እውት እጅ አይውልህ ያንተን ማመልከቻ አይተነዋል አሃ ተምን አደረሳችሁ በሪጋ ነው አንታየው ታዚያ ቀድሚያ ዘሙ መበላው መቀምሶ የለኝም ስላለችን ቀድሚያ ይሄንን ነውና ከዛ በኋላ ወዲያ እንት እንመጣለን ብለን ነው እናስተጥራለን ምን አባት ረስተው እንዲያው እንዲያው እሺ እንግዲህ አቶ ይመር አቤት ሰምታሃል እንግዲህ ክሱ እንግዲህ እምነት ከደፈ ነገርና ደግ አሁን ያለችው ሁሉ ሐሰት ደፈረይ ለምትለው ከሆነ ደምሴን ተጠይቀው እኔ ማቀው ነገር ደምሴ ስምራ በእኛ ያላክ ካል እንደርሶ በዚህ በኩል እሱን ለማሸፈን ያለችው ይሄን ደሞ እናውና ማለበት ያቀው ይሻላችሁ እንደሆነ ቅድሚያ አምስት አመት እሷም ጎጆ እንድትወጣ እና እንድትደራጅ እኔም ተመረቱ ተሚገኘው ታላባው እንድትጠቀም ተስማምተን አምስት መቶ ብር ቀብድ ወስዳ ፈርማለ ዘሙ ሰምተሻል እንግዲህ አለው ለዚህ መልሰሽን ትናገሪያለሽ መልሰሽ ምንድነው በደንብ ተናገሪ ቀብድ ወስድ ያለች በልታለ ያሉሽሳ አረገኛ ምስኪ ማላዩ ያውኑን መህር አላባ ዲሻ እኩል እንካፈላለን ትትይፈርም ያሉ ይፈርምኩኝ ማለት እዛ ሳም መረጃለሽ መረጃለሽ አሁን ሀዋ አለ ሀዋ ተሁለቱን በኩል መስከረነ ተቆጥረሻል እንግዲህ ምላሽ ተማሳክር ያለሽ አስምለ مرحبا ባላህ አንድነቱ ባላህ አንድነቱ በመሐመድ መልእክተኝነቱ በመሐመድ መልእክተኛነቱ በቁርአን ስም በቁርአን ስም በእውነት መሰክራለሁ በእውነት መሰክራለሁ በሐሰት በመሰክር በሐሰት በመሰክር አላህ ይፈርድብኝ አላህ ይፈርድብኝ ምላልች ዘሙ መፈረሟን ታቂያለሽ አዎ አውቃለሁ ቀብድ መውሰዷንሳ ታቂያለሽ እኔ ባላ ስም ይያሏሽ አልወሰደም አልወሰደም ታምር ብላ ስትፈርም ነው የምትታየው እኔ አቦ አበይ ይመራልህ የማይወደውን ስራ ነው የሰሩት ምንድን ባፋችን የሜሬቷን አላባ እኩል እንድትካፈል ብለ እንነግራታለን ሆረቀቱ ላይ ግን ቀብድ ይበልታል ትትል እናስፈርማታለን ብለው የሰጠናትስ ነገር የለም እንግዲህ ግራ ቀኙን አድምጠናል መስክርነቱንም ያው እንግዲህ ሰምተናል አሁን እኛ መከራ አድርገን ፍርዱን እንነግራችሁ መርሃ እሺ እንግዲህ አድምጡ እሺ አድምጡ ሁሉ አንደኛ ዘሙ አበይመር አባት የሰላቸው ደፍረውኛል ላለዩና ደሞ ደምሴም ሊበን ልከው ሊያስገድሉኝ ሊበን በተኮሰው ጥይት እኔን ስቶ አበይማምን አቁስሏቸዋል ላለው ይሄ ሁለቱ ተኛ ቀንበላይ እና ይመረም ሊበንንም አያይዘን
ለበራይ እንለቀዋል ዘሙ ታሁኑ መህር የሚደርሳትን ድርሻ እንዲሰጣ አሰይ እንዲዮ ለወዲያቱ ደሞ መረቷን እንደፈቀድ ያርጋ አሳርሳ አሳም እንድትጠቀም አርገ አሹ ምን ነው አቡ ጉዱና ምን ዲናውሱ አባዬ ማምጣቱ